ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች ይህ የግንቦት 3 2013 ዓመተ ምህረት የዕለተ ማክሰኞ አርትስ ኦንላይን ዜናችን ነው ከዜናዎቹ ጋር ኤርሚያስ አዳነ ነኝ የኒያ ፋውንዴሽን መስራች ወይዘሮ ዘሚ የኑስ ከዚህ ዓለም በሞት ተለዩ ወይዘሮ ዘሚ በኢትዮጵያ የአይምሮ እድገት ውስንነት ያለባቸውን ህጻናት የሚንከባከብ ማዕከል በመክፈት በቤታቸው ተደብቀው እንዳይቀሩ በማድረግ በርካታ ስራዎችን ሲሰሩ ነበር ወይዘሮ ዘሚ የብዙ እናቶችን ሸክም በማቃለልና ችግሩ ያለባቸውን ህጻናት የተስተካከለ ህይወት እንዲኖራቸው በማድረግ ትልቅ አስተዋጽኦ ማበርከታቸውን በርካቶች ይመሰክሩላቸዋል። የራሳቸውን ልጅ የኦቲዝም ችግር እንዳለበት ለህብረተሰቡ ይፋ በማድረግና ሌሎች ወላጆችም ተመሳሳይ ችግር ያለባቸውን ልጆቻቸውን ሳይያፍሩ አደባባይ ለማውጣት እንዲበረታቱ በማድረግ የሚታወቁት ወይዘሮ ዘሚ የኑስ በከፈቱት ማዕከል የበርካታ ህጻናትን ህይወት በማስተካከል ፈርቀዳጅ ነበሩ። በዚህም የተነሳ ችግራቸውን በመጋራት ሀዘናቸውን እንዲቀል ያደረጓቸው ብዙ እናቶች የሳቃችን ምንጭ በማለት ይጠሯቸው ነበር። ወይዘሮ ዘሚ በኮቪድ-19 ወረርሽኝ ተይዘው ሆስፒታል ገብተው የህክምና ክትትል ሲያደርጉ እንደነበር ታውቋል። የወይዘሮ ዘሚ አስክሬን በድርጅታቸው ኒያ ፋውንዴሽን ማዕከል የሽኝት ስነ ስርዓት የሚደረግለት መሆኑን የድርጅቱ ፕሮጀክት ማናጀር ኤርሚያስ መኮንን አስታውቀዋል። አርትስ ቴሌቪዥንም ለወይዘሮ ዘሚ ወዳጅ ዘመዶች መጽናናትን ይመኛል። ፕሮፌሰር ሰብስቤ ደምሰው የ2021 የጆሴ ዋትርካሰስ የሃሩር አካባቢ የስነ እጽዋት ጥናት ሜዳሊያ ተሸላሚ ሆኑ። ፕሮፌሰር ደምሴ ሽልማቱን ያገኙት ከአሜሪካው ስሚሶኒያን የተፈጥሮ ታሪክ ብሔራዊ ሙዚየም የእጽዋት ጥናት ተመርተ ክፍል ነው። የሽልማት ኮሚቴው የኢትዮጵያ ሳይንስ አካዳሚ መስራች አባል የሆኑት ፕሮፌሰር ሰብስቤ ደምሰውን በሃሩራማ አካባቢ የእጽዋት ጥናት ዘርፍ በማስተማርና ባደረጓቸው የተለያዩ ሳይንሳዊ ጥናትና ምርምሮች ነው የሽልማቸው። ከዚህ ጎን ለጎንም ፕሮፌሰር ሰብስቤ ለረጅም ዓመታት በዘርፉ አገር በቀል ብዝሃ ህይወት መረጃ በማሰባሰብና በመሰነድ ከፍተኛ ስራ መስራታቸውንም አስመልክቶ እውቅና ሰጥቷል። በሌላ በኩል በኢትዮጵያ ብቻ የሚገኙ እጽዋቶችንና ፕሮጀክቶችን የዘርፉን ብሔራዊ የሳይንሳዊ ጥናትና እንቅስቃሴን በመምራት ረገድም ትልቅ ስራ ሰርቷል ብሏል ኮሚቴው። ይህንንም ተከትሎ ስሚሶኒያን የተሰኘው የተፈጥሮ ታሪክ ብሔራዊ ሙዚየም ፕሮፌሰር ሰብስቤ ደምሴን በዘርፉ በአፍሪካ የሃሩር አካባቢ ስነ እጽዋት ዘርፍ ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። የእውቅና አሰጣጥ ስነ ስርዓቱ በአሜሪካ ዋሽንግተን ከግንቦት 5 እስከ 6 ቀን 2013 ዓ.ም በሚካሄደው የስሚሶኒያን የስነ ጽዋት ጉባኤ ይካሄዳል ተብሏል። ሽልማቱ የሚካሄደው የዘርፉን እውቅ ተመራማሪዎች ስራዎችን ለማበረታታትና የሙዚየሙ እውቅ ሳይንቲስት የሆኑትን የጆሴ ዋትርካሰስ አሻራ ለማኖር ነው። ፕሮፌሰር ሰብስቤ ደምሰው የጉለሌ ጽዋት ማዕከል ዋና ዳይሬክተር በመሆን ያገለገሉ ሲሆን በአዲስ አበባ ዩኒቨርሲቲ ተፈጥሮ ሳይንስ ኮሌጅ የጽዋትና የብዝሃ ህይወት ፕሮፌሰርም ነበሩ። ሽልማቱ በሙዚየም የጽዋት ጥናት ትምህርት ክፍል እውቅ ተመራማሪና ሳይንቲስት በነበሩት ጆሲ ዋትርካሰስ ስም ነው እንደ አውሮፓውያን አቆጣጠር ከ2001 ዓ.ም ጀምሮ መሰጠት የተጀመረው። የአፍሪካ ህብረት ሊቀመንበር ፊሊክስ ሼኬሰዲ አዲስ አበባ ገብተዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አቀባበል አድርገውላቸዋል። ከአዲስ አበባ ጉብኝታቸው አስቀድሞ በግብጽ ጉብኝት አድርገዋል የተባሉት ሼኬሰዲ በኢትዮጵያ በግብጽና ሱዳን መካከል የሚደረገውን የሶስትዮሽ ድርድር ማስቀጠል በሚያስችሉ ጉዳዮች ዙሪያ ይመክራሉ ተብሎ ይጠበቃል። ጥቅምት 18 ቀን ፕሬዝዳንት ሳህለወርቅ ዘውዴ በኮንጎ ኪንሻሳ ከፕሬዝዳንቱ ጋር በተለያዩ ጉዳዮች ላይ መምከራቸውም አይዘነጋም። ረጅም ዓመታትን ያስቆጠረውን የሁለቱን ሀገራት ግንኙነት የበለጠ ለማጠናከርም ዲሞክራቲክ ሪፐብሊክ ኮንጎ የኢትዮጵያ ኤምባሲዋን ዳግም ለመክፈት ፍላጎት አላት ተብሏል። ባለፉት 24 ሰዓታት ከ400 በላይ ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በሀገራችን እየተባባሰ በመጣው የኮሮና ቫይረስ ወረርሽኝ ሳቢያ ባለፉት 24 ሰዓታት የ9 ሰዎች ህይወት ማለፉንም ሚኒስቴሩ ይፋ አድርጓል። ይህም በአጠቃላይ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 3897 መድረሱን ነው የገለጸው። ሚኒስቴሩ እንዳለው ለ3583 ሰዎች የላብራቶሪ ምርመራ ተደርጎ ተጨማሪ 418 ሰዎች የኮሮና ቫይረስ ሲገኝባቸው 1463 ሰዎች ደግሞ ከቫይረሱ አገግመዋል። በአሁኑ ወቅት በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 263120 መድረሱን የጤና ሚኒስቴር መረጃ ያመለክታል። ከዚህ በተጨማሪ ሚኒስቴሩ እንዳለው በአሁኑ ወቅት በተለያዩ የማገገሚያ ማዕከላት 739 ሰዎች በጽኑ ህክምና ላይ ይገኛሉ።
ውድ የአርትስ ቤተሰቦች ለሳቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። መልካም ጊዜ።